سلام نو سلام نو بيت هاي يبارك كله سلام كله امان لسال لي اهو ما روسي تاباكاي امين ماوطات بلسكي ماوطات هونلني بلي هونلني لسال لي اهو ماوطات يهونال بيالو قديم اهو امين يا سما تلكو نغر انا انت ياسچغر نغر ሁለት نغر نو وان ناو لايف كله سرته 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 ما لاوط عالچالكم ايه استناغاي تقلي استناغاج اكيتونيال استناغاج اهو مين دونو استناغاج አስተናጋጅ ቤት መስተንግዶ ነበር የሚሰራና አሁን አስተናጋጅ ሰና ነበር ወጣው ከዛ ትቼ ወጥቼ ሌላ ስራ ጀመርኩ ስለዚህ ከዛም ይባረካለው ብለ ገባ አ ማባረክ አልቻልከም ምንም የለኝም በቃ አሁን ይባረካለው ብለ እየሰራ ነው አ ማባረክ አልቻልከም አልቻልኩም በቃ ስለዚህ አንተ ትልቁ ነገር አሁን እዝጋቤር በዘወይ ቤትም አንተ የሚዋጋ መንፈስ ቤት ገብቶ ቤቱ እስከሚበጠበጥ ድረስ በጣም አንስማማም ከባለ ቤት ጋር በጣም ጭራሽ በቃ አንስማማም ሰላም የላችሁ በጣም በቃ እንደዚህ ነው ሁሉ ግዜ ብጥብጥ አንድ በቃ 3 ቀን ጥሩ እንሆናለን ከ3 ቀን በኋላ ጥላቻ ነው ጥላቻ ግን ከየት እንደምጣጣቀለ ምን አላቅም ያንተ ባለቤት ከየሆነ ግዜ ጀምሮ መላወጥ ጀመረች ከዛም በፊት ጥሩ ነበርች አዎ ለቃታል ይቀጥል ብሎ የሆነ ግዜ ባለቤት ሰላም ነበር ሰላም ነበርአችሁ በጣም ቆይ ዋይት አም ፕሮፌት ለነብይ ካወራ ነው የሚወራ እና በጥሩ ነገር አብራችሁ ነበርአችሁ ከተጋባችሁ ጀምራችሁ በሰላም ይኖራችሁ ነበርአችሁ ሌላ ሰላም ሲሰራ ሰላም ነበር የናንተ ሰላም የተበጠበጠ አንተ መሰንግዶ በገባ ሰዓት ላይ ጀምሮ ወደ መሰንግዶ ቤት ከገባ ሰዓት ጀምሮ ከዛን ሰዓት ጀምሮ እስካሁን ድረስ ብትብት ነው የለም በቃ ተሰራለ ትገባል ማታ ተሰራለ ትገባለ ቤት ውስጥ ሰላም የለም የተበጠበጠ ግን አንተ መሰንግዶ መስራት ከጀመረ ሰዓት ጀምሮ እስካሁን ድረስ ሰላም የላችሁ ሰላም የለም ኦኬ ለምን ሰላም እንደሌለ ታቃለ አራቂ ወንባታቅ አረፍ ነው ሱንም ይሻለው እስኪጆ ከፈርጎት ላይ በጌታ በኢየሱስም ስልጣን ሾልኮ ገብ መንፈስ ወግቻለሁ አሜን አንተ በጣም ጥሩ ሰው ነህ ደሞ የዋህ ነህ በጣም ለምስቲም ታማኝ ነህ በጣም በጣም ያንተ ምስት አንተ ላይ የሚያሳምጹ ሰዎች አያለው አንተ ላይ እንድትነሳ እንድታመጽ የሚያደርግ ሰዎች እጅ ያለው ያ ሰዎች ዛሬ እጃቸው ሰብረዋለሁ አሜን መዳን ትፈልጋለህ አዎ መዳን አዎ ትምብቱ ዝርዝር ገላውጣልኝ አዎ በጣም ተው አላውጣ ከይቅር አለ እንደው ላውጣ ያገኘው ነገር እየሰራ ትመጣለ ቤት ውስጥ ሰላም የለም እየሰራ ትመጣለ ቤት ውስጥ ሰላም የለም አሁን የት ነው አለች አሁን ክብለ ሀገር ሄዳ ነበርችና መታለች አሁን ክብለ ሀገር ሄደች ቤተሰብ ለመጠየቅ ብላ ሄደች እሺ ከዛ በኋላ መታለች ለምን ሄደች ነው ቤተሰቧ ተጣልቶ ለማስማማት ብላ ነው ሄደች እንደዚህ ብላ ነው ሄደች ላንተ እንደዚህ ብላ ሄደች አዎ ነገሩ ግን እንደዚህ አይደለም yes ክፍለ ጋርም አለደችም ላንተ ምንም አልተናገረችም ክፍለ ጋር በሰቦች ተጣልቷል ብለዋ ተነስተደች ቆይቶ መጣች እሷ ክፍለ ጋር አንነበረችም ካንተ ጋር ሳትጋቡ በፊት ላይ ሌላ ሰው ከሷ ጋር ነበር ሌላ ፍቅረኛ ከሷ ጋር ነበር ያ ፍቅረኛ አቆማ ነው ወደ አንተ ትዳር ውስጥ ገባችሁ ልክ ወደ አንተ ትዳር ከገባችሁ በኋላ አንተ ህይወት ላይ ሚስ አንደርስታንድ ከተፈጠረ ሰዓት ጀምሮ ያንተ ሚስት ካንተ 80% ወጣችና 20% አንተ ጋር አለች ክፍለ ጋር አለደችም የሄደችስባ ቦታ ማያ እኔ አይቻለሁ ከማን ጋር እንደደችም አይቻለሁ ከማን ጋር እንዳሳለፈችም አይቻለሁ አጠቃላይ ጀነራል ምንም አስፈልግም አንተ የሷ አንተ ባልሆነ እሷ ሚስት ሆናት እኔ ነብይ ነኝ እኔ ታውቃለህ አብረን ምግብ በልተናል እኔ ካፌ ጋር ብዝተቃለህ በኢሜል ጆ ጭሮ ጋር ኢሜል ጽፈ ተቃለህ ኦኬ አንተ ሚስት ካንተ ውጭ ትሰርቃለች ሌባ ናት ይስ ሚስት ላይ ችግር ስላለ ቁጭ ብላችሁ ብዙ ጊዜ በወንበር ላይ ለመፍታት መከራችሁ አልተፈተም ጉዳው ምንም እኔ እንደዚህ አመጣለሁ እሷ ሌላ ነገር ነው የምታመጣ እኔ አመጣለሁ እሷ ሌላ ነገር ነው የምታመጣ በቃ የለም ሳ አብሮ መኖር እኛ አልችልም እስከምትል ድረስ እናንተ ለያይ አዎ ለምን እንደሆነ ምትሉ ተቃለ ካንተ ውጭ ሌላ ባል ስላላት አንተ ምንም የለም ዲሃኔ ያትለኛለች አልኩ ሀፍታማ አለ አባቴ ዲቃላ ነኝ አንተ ምንም የለም አልኩ ገንዘብ እየሰጠ አይ እስኪ አንድ ጊዜ አሜን በሉት አሜን እኔ ኢቶች ወንዶች ይሁን እዚ ይሁን ወንዲም ሲመጣ ዋርዳለሁ ኢቶችም ሲመጡ ለቦቹ ይዘዋለሁ ይሄ እነት የሚገለጥበት በየት ነው ስለዚህ አንተ ዳሃኖ ዲቃላነ ምንም ማጠቀምም ምንም ማጥረባም ደሞ ካንተ ጋር መኖር አልችልም በግድ ነው ካንተ ጋር ስቀው ድረስ ያለው ስለዚህ ካንተ ጋር መላየት ፈልጋለሁ ምትሉሳ አው ያንተ አምላክ ያንተ ስም ጠርቼ ያንተ አምላክ ሆነ ይሁን ኦኬ የኔ የነስም አው ያንተ ስም ጠርቼ ማለት ያለው ትወደኛለህ ማለት ነው አቤታ አንተ ስም ካንተ ጋር ነው አጋንንት ራስ ጮይ ወጣ ቆይ አሁን ተቀለ ትልቁ ነገር
أنت إنس اللي متود يانته قد مي مفتزاره زيهونه ما تقول. آمين. أوكي ملكامنو. كزيم ولاهون إندزيون. يانته مست إندي فوس الله تا. آمين. لانتم يمينورو لجوتشيم يمينولدو لجوتشيم يالو لجوتشيم بزام إندي نور الله تشاو. لبيتي من سلام إندي هون. ما شيء يانته مست ردي كانته وش لم دوالج. إندزي أنت إندزي تنستو إندزي ما يازنو متفلقو. إندزي ما أنك إنه متفلقو. تقول ما هذا؟ أبريل ما أبريل ما رينو. إندزي إنك إنك تارجني على شيء إندزي. إني بكلمة متعت بيجي جيتهاوي يجوج روم لكونه إيجينا صار بيجي تيجي وتعلو بك هندزي آي تمادير لتنيا ستيل تانك علاج هندزي هندزي إذا لتقالي ستيل هندزي بكدينا وديش لي متعت بيجي دمو ثوالو تانك علاج أو لذي بكالي كانت كارا كومادرة تفلقيم سوا ما تنيا تفلقيم بك تيجي فني علاج بك عند فلقي كانت ما نيم زمان يلا ما نيلا بعد أنا أنتي كان من لما بك بمدانة تنو يا جبان تلاقي علاج بمدانة بديكين تنو يا جبان هندزي نو يام تلاقي يانته مست أهون ليلى وندس للمدرج ليلى وندقا سلالات بالله فهم كيف لقى على شو وندقا إنه يهدو كويتوي وتشو تزنانات إن هذا مسألة لالله كزارك أنجمرو بيتا شو ندي فوس هكرتا تدر قال له لسوا يا لسوا ما نملني بيكر لا سالو أوكي يك أيروا أبرو إنجيرا يبلا ينبركنا ملكام سوبلة يمتكر بسونو يانته مستقارا يالو بيب عند قن يانته ملكام يمسل بعند قن قن كانته مستقارا متنيا بكي يمتلو قودن يانو كانته باكل قبطو يانته مستقارا فلوشيب يارك يالو زغابر اندزي ناقرن يان لبركس اللي لالو كزين بولا سوما انت أتانك لتقل ما سبج لتاسقدل ما سبج بيبقيم لتاسقل لا سبج ما تاليانك ما سبج يمش الراشا مرافي نو يكرر سو أنت لما قدل يمش الراشا وصنا لج أغان انت نو إيه هلو كانت وج كليلا سوغان تنيا ميادرغات يسال اللي تالو ناورزي عايزة ودوالو ها عايزة عايزة ودوالو ني تودي ما إنده تودني يا مام فسوا كونه إنه ما تودم. إنير سلات أتودم بك أتمت أم بزكاة. أتودم إنه سترى أتودم. بك أتيرا شت مت أم بكاة ترى مت بكاة إنه بيا وش أتيرا شت تودم عند عند بكاة. أتودم. تي في كافيتش. يانت تي في بدنا نتندرا تفا بكاة زبلو. تفا. تفا. إنده تسوا إسنا تقوم تفا. تفا بكاة. إسنا تم تفا شكلهم. زغابر هوي بجيتا بيسوسيم إليلا لك أبات يا prosperity grace የታምራት ቅባት ድንቅ ነገር የሚሰራ ቅባት ለብዙ ሰዎች በሮች ከፈተ ቅባት ለብዙ ሰዎች ደግሞ ርፍት የሆነ ቅባት እግዚአብሔር ሆይ በኢየሱስ ስም ለዚህ ብናቴና ህይወቱ ሁሉ የተበላሸው ባዶ የሆነው ነበረ እንደዚህም ነበረ ብሎ እንዲያወራ የበረከት በሮች በኢየሱስ ስም ይከፈት አሜን በኢየሱስ ስም ይከፈት አሜን ምስቲም ሰላም አረጋ ያለው አሜን ፍቅር ይበዛላቸው አሜን ሰም ከዝሙት መንደራውጣው አሜን በኢየሱስ ስም ቃል አውጣው تفضل سامي